ከኢትዮጵያ ጥንታዊ ከተሞች አንዷ በሆነችው ድሬዳዋ አየር ማረፊያ ቅጥር ግቢ ውስጥ የቆሙት እነኚህ ተሽከርካሪዎች ልክ እንደ ከተማዋ እድሜ ጠገብ ናቸው። የከተማዋ መለያ የሆነው የኢትዮ ጅቡቲ ምድር ባቡር ግንባታ ላይ አሻራቸው ያለው ፈረንሳዮች ነበር ለመጀመሪያ ጊዜ ያስመጧቸው። የፈረንሳይ ምርት የሆኑት ፔጆዎቹን ወደ ኢትዮጵያ በተለይም ወደ ድሬዳዋ ለማስገባት ምክንያት የሆናቸው ደግሞ ለሞቃት አየር ተስማሚ የሆነው የውስጣዊ አካላታቸው ስሪት ነው። ከ50 ዓመት በፊት አዲስ አበባን ጨምሮ በሀገሪቱ ትላልቅ ከተሞች በብዛት የነበሩት ፔጆዎቹ ዛሬ ላይ በተወሰነ ቁጥርም ቢሆን የሚታዩት ሀረርና ድሬዳዋ ላይ ነው። ድሬዳዋ ላይም ከከተማው ወጥተው በአየር ማረፊያው ቅጥር ግቢ እንግዳን በመቀበልና በመሸኘት ተወስነዋል። በማህበር የተደራጁት የተሽከርካሪዎቹ ባለቤቶችም አብረዋቸው ከሁለትና ሶስት አስርት ዓመታት በላይ የዘለቁ ናቸው። ኢትዮጵያ ውስጥ የመጀመሪያ የገቡ መኪኖች ናቸው ፔጆዎች እና እስቲል እየሰሩ ናቸው። እዚህም ሀረርም እየሰሩ ናቸው ያሉት እና ይሄ ጠንካራ ጎናቸው ነው። ከሞዳቸው ጀምሮ እያንዳንዳቸው ነገሮች በቀላሉ አይበላሹ፣ በቀላሉ ደግሞ ጠግናቸዋል። ድሬዳዋ ዋጫው ነው፣ ሞቃት ሀገር ነው። ይሄ ሁሉ ዓመት አገልግሎት እየሰጠ ድሬዳዋ ውስጥ መስራታቸው ራሱ በጣም ጥሩና ጠንካራ ምክሮች እንደሆኑ የሚያሳይ ነገር ነው። ፔጆቹ በጣም ጥሩዎች ናቸው። ነዳጅ ከመብላት በስተቀር አንድ ጊዜ ስንጠግናቸው ለረጅም ጊዜ ያገለግሉናል፣ ምንም ወጪ ሳያስወጡ ማለት ነው። መኪናዎቹ ጥንካሬያቸው በጣም ቆንጆ ነው። ነገር ግን ከዘመኑ ጋር ስታየው የነዳጅ ፍጆታቸው ትንሽ አይመጥንም። በአንድ ሊትር 6 ኪሎ ሜትር ነው የሚሄደው። ዘመናዎቹ ግን ከ18 በላይ ነው የሚሄዱት በአሁኑ ሰዓት። መኪኖቻችን በእርግጥ በጣም የቆዩ ናቸው። ሹፌሮቹም ደግሞ እንደዛው የቆዩና ልምድ ያላቸው ናቸው። በጣም ልምድ ያላቸው ሹፌሮች ናቸው። አሁን ምንድነው ቆይታቸውን በዛ ይካካሳል። በሹፌሮቹ ችሎታ አንደኛ ነገር ቴክኒካል ነገር ያውቃሉ፣ ምን ማድረግ እንዳለባቸው ያውቃሉ፣ ያረጋሉ፣ ራሳቸው ይጠግናሉ። ካልባሰ ነገር ሲቀጥል ደግሞ እውቀቱም አላቸው። የሹፍርና እውቀት ከብዙ ኤክስፒሪየንስ አላቸው። ጠንቅቄ ነው የምንሄደው። እንደገና ደግሞ በጣም አልሮጥም ሲሄድ፣ ምክንያቱም የቤተሰብ ኃላፊ ነኝ። አንድ ችግር ቢፈጠር የሚቸገሩት የኔ ቤተሰቦች ልጆቼና እናቴ ናቸው። ስለዚህ ተጠንቆ መንዳት ቆንጆ ነው ብዬ ነው የማስበው። በእጃችን ያሉት ተሽከርካሪዎች ያው በጥንቃቄ የምትይዛቸው እንጂ እንደፈለክ በፈለከው ስፒድ የምትወጡባቸው አይደሉም። ስለዚህ ያው ጠብቀን ነው የምናሽከረክረው። እሱም ሁላችንም እዚህ ያለን በሙሉ እውነቴን ነው የምልህ ጎበዞች ማለት ይችላሉ፣ ጎበዞች ናቸው። የተሽከርካሪዎቻቸውን ጸባይ የልጆቻቸውን ያህል የሚያውቁት የማህበሩ አባላት ከካበተ ልምድና ክህሎታቸው በተጨማሪ ጥንቃቄና እርጋታ መለያቸው ነው። በተለይም የማህበሩ ፕሬዝዳንት ጊዮን አበጀ በዚሁ ባህሪው ይታወቃል። መኪና የበራፊ ላይ ነው የምትቆመው። ከዛ ያው የመጀመሪያ ስራ የመኪናን ማጽዳት ነው። መኪናን ከጸዳው በኋላ መታየት ያለባቸውን ነገሮች ለምሳሌ ያህል ሞተር ዘይት ያለው፣ ፍሬን ዘይት ያለው፣ ውሃ ያለው፣ ከዛ ጎማዎችን ቼክ አድርጋለሁ። ከዛ ደግሞ ትንሽ እኛ መኪና ኦፔል ኮሮቸራቸው ላይ ብሎኑ የመላላት መንገድ ላይ መቁረጥ ነገር አልቻሉት። ያ ነገር እንዳይፈጠር ምንጊዜም ቼክ አድርጌው ነው ብሎ ከቤዥ ተንቼ ቼክ አድርጓለሁ። መጥበቁን ካረጋገጥኩ ወይ ደግሞ መላላቱን ካወቅ ቼክ አድርጌ ተጣጥቤ ባለቤቴም ተዘጋጅ ተጠብቀኛለች። እሷን ወደ ስራ ቦታ አድርሼ እኔም ወደ ኤርፖርት እገባለሁ ለስራ ማለት ነው። ብዙ አመት በመንዳቱ በጣም ልምድ ያለው ሹፌር ነው እና ለራሱ መኪናዋን ራሱ ጋራጅ ወስዶ አያውቅም። ራሱ ነው የሚሰራት። ከአዋሽ ወዲህ እሷ ብቻ ነች፣ ሌላ ኦፔል የለም። አሁን ንዳት ወይንም ስርዓት ብትለኝ አልችላትም። እሱ ብቻ ነው የሚችላት ይህች መኪና። እኔ በጣም ነው የማደንቀው ጊዮንን። ከአዋሽ በታች ኦፔል መኪና የለም። ዳውም ከወሎንጭቲ በታች ማለት ይችላል ኦፔል የሚባል መኪና ስራ ላይ ያለ የለም። ጎማ እንኳን ቢተኛብኝ የሌላ ሰው ጎማ አልገጥም። እና ከእግዚአብሔር ጋር መኪኖቹም ጠንካሮች ናቸው። እኔም ደግሞ ያንን ስለማቅ አንድ አይነ ያለው ባያፈራ አይጫወትም እንደሚባለው ያንን ስለማቅ አስቀድሜ ነው መዘጋጅባቸው። ጎማም ይሁን ምንም ይሁን አዲስ አበባ አሉ። እነሱ እንደ ያን ነገር ሲበትኑ ይደውሉልኛል፣ እቃውን ይልኩልኛል። እንደዚህ እየተባለ እስካሁን ድረስ ያው እንጂ ምንም አይነት መኪና ኦፔል የሚባል መኪና የለም። ከግማሽ ምዕተ ዓመት በላይ ያገለገሉት ተሽከርካሪዎቹ የውስጥ እቃቸው መመረት ካቆመ የቆየ በመሆኑ እንቅስቃሴያቸውን የሚያስቀጥሉት አንዱ ለሌላው መስዋዕት በመሆን ነው። ያም ሆኖ ግን በልምድ በካበቱና በአስተሳሰብ በበሰሉ እንደ ጊዮን ባሉ አሽከርካሪዎች እጅ በመውደቃቸው በከተማው ከሚደርሰው የተሽከርካሪ አደጋ ጋር ተያይዞ ስማቸውን ብዛም አይነሳም። ብዙ አይነት አደጋዎች አሉ። አንዱ አንተ ራስህ በራስህ ድክመት በራስህ ዝንዝላልነት የምታደርሰው አደጋ አለ። አንደኛው ደግሞ
بلي لاسو انزل على النت بلي لاسو انتر مت ميرس بهذا قال صوت الجنة قدمه مكينة تكنيكال بونا شجر مكنات فترة هذا قال النزج يقول لك هذا قاوي شيء قد موال ناقن من دونه كذابير قرا سكاؤن درس أنا هذا قادر شالك كتب ما استنديت هذا قاي فترة لستاس وبالت بس على سالم تيرو باربان تيرو باربان بس على سايير مكان مالبات بزوج زي أو ركعت معلومات أبك نعم بزوج زي هذا قامي فترة كتب ما استنا ويبقى فترة نبي متى كشوف يروح شجر مي متى على بزاني هذا قا نا نزانا قروش دمو نبي آم سلام ما سبتشونا سلام متى نكاتشو إخزابير مسكين سكاؤن درس منهم ما ينتهى هذا قا أدرشي على قا تتنكو كونه ميرو تتنكو يمتشر رشة خني بلا يميت أنا كأنه هو نتو نم نقدر بس بتأم تنكا كانو بزوج زي منك ترانسبورتم سلاسة يهونو بمكناتنا إلال ويبدأ مو فترة عايدر سمي بان نقدر على شوفرنا ما استوالنا ما هو كنجي مرود أرلا مرود شلو تارلا بس جمر لبن ما كنا نداج كرجعكو يدال سبيد ولا سمتهم كونا سمتهم كونا يدال تقوات أرلا هينو وأنا نقدر تقوات أرلا هين سلازي بندنا ما استوال هجوش ماكبر عندهم يا ما كنا هنوليتا يا ير نبرتو يا من قدون هنوليتا كله ستنادى قمتوس ماسك باتل سلازي نزيادة النقرس يا استوال كم تنادى كونا كذا كا نزعل من طلوب يا سمال بس هو شلوتا سايهم بدلهم شلوتا عدى قال يدر سلام ميشل عندما نيوم سو يا مالت بسلام مقباتون نافك عدو بيهونم جن سقاتي بزواج دلهم تمام تنقل كسراتنيا نار قايل أستواي بعد بيت سلونا مالتنا يا اللي سلونا مالتنا سلازي يا ببعد بيتي شلو تا كورالله كذبوا بتاعنيو ما برتاحت مسجانا له ده تبقونه أستاذ دارو بزجاجو بيرو منك ترانسبورت بيرو بزجاجو برنامج ده تنقل شفير تبيه تمرجيت تشلم مال شلو ما تعلى سيبال تبقوا له ولمن سوسي اللبتم عاج اسم عايك امم عند جرا بجزي ماله سراون سرا وده بيتونه من يس كم ماك أدرس منهم ماينت كس عايتشم سمتشم تكنت أهينم ترافيك أزينم سيل على السماء أني يسوع بالبيت بمهني كرات سمانيا دمن ثام ماينناو عند جنا يالون دم بنيا ميستنا قدرتشو دم بنيو تشولو زمدو تشو مارج ميتشل سباينا يالو جون بحريو من دون مسألة ثقاشنو نك أنا منو إذن بنديت إمكان عند نقدر تسمتوه إذا بتأييكم ملص الملص، positive نو نقدر وتشيني بقى بكرنا نتيا مايت بحرية لو رجاء يالين. يوم هابر وارو جيت شكر كاريوشكن ينجوني كبي من تبتشي دلو. ما كينو شو ده دريدو أكثر لك وبات كذي جمرو كايم سنتي مانستو بطلع يوك في يوج أقل كلوت لعنة باتشوا يكتمعونواري يلا في وطني ماستها وسود تنكسر عش موزيم جمرنجي. تزتاون يزود دريدوان نحر ريزلك انقدام بيهون يوالا هيوتون ماستاوسو يمعي كارنو يمي كارمن اگر تلالك سووش عروغي توش ما قلو سياو بات امنو دا سميداش وي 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 لالو لك ندسو ما كينو اني يانك وي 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 بنزي قزي نبرا نورو انديت تافت نبرا منام برو بات ام كارمواتشو تنلونال يا دونكو لالو تلي كووش اگر يمتو سووش فوتوغراف ساين نسو ايدو نا በጣም ነው ቢደንቃቸው በጣም አያት ያለው አባት የነበረው በዚህ መኪና ነበር ትምርት ቤት የሚሄደው እንደዚህ የሚል ነገር ሰማል ምስራቃዊ ሀገሪቱን ክፍል የሙጥኝ ብለው ዛሬም ድረስ አገልግሎት እየሰጡ ያሉት እነኚህ ተሽከርካሪዎች ጥንካሬያቸውና ታሪካዊነታቸው እንዳለ ሆኖ እንደማንኛውም ያገለገለ ተሽከርካሪ የደምጽና የአየር ብክለት መፍጠራቸው ግን አልቀረም يهم إثيوبيا بهاي همسا التساكو هكذا ودعير يميل لكك مكتامات إغازين يماسكارات كبكار يميل سرانو كادمينا يملواوش عطرات واتش أماري يالو نباري هوني تامونا حقر تياس كامتا تشوك داجا سنبتا تشون يمي كراد فكوتار منغستو من دارو سالباي تقلات تفا زماناي ترانسپورت لازبو كبار رسم مقويا مك ايرناك هكذيو غامير دالبن بمامن ياو بمعبر تدرايتن መስፈል ጎን ነገሮች ሁሉ አማልተን ከቀረጥ ነጻ መኪና እንድናስገባ ፈቅዶልን በአሁን ሰዓት ላይ 2014 ካምሊ ጀምሮ ውል በመፈጸም የመጀመሪያ ክፍያ በመክፈል መኪኖቹን በመጠበቅ እንገኛለን ማለት ነው።